السلام عليكم ورحمة الله وبركاته يا مسلمون ومسلمات أخواني، እንደምን አደራችሁ እንደምን ዋላችሁ እንደምን አመሻችሁ እንዲሁም ሩም ውስጥ ያላችሁ ክርስቲያን ታዳሚ ወንድሞች እናቶች ሰላም ብያለሁ። በአጠቃላይ በጥቅሉ ምንድነው ያው ትምህርታችንን እንቀጥላለን ማለት ነው። ትናንትና የነበረውን ትምህርት ዛሬ እንቀጥላለን ማለት ነው። ስለ መጽሐፍ ቅዱስ የምዕራፎቹን ቅድመ ተከተልና የቁርአን የምዕራፎቹን ቅድመ ተከተል እንዲሁም ያላ ስሞች እየጠናን ነበረ። ከመጽሐፍ ቅዱስ ጀምራለሁ። ትናንትና ታስታውሱ እንደሆነ ትንቢተ ኢሳይያስ፣ ትንቢተ ኤርሚያስና ሰቆቃወ ኤርሚያስ ላይ አቁመን ነበር። አሁን ደግሞ ዛሬ ኢንሻአላህ ባላህ ፈቃድ ሶስት እንጨምራለን ማለት ነው። ትንቢተ ሕዝቅኤል፣ ትንቢተ ሆሴዕ ማነው ትንቢተ ሕዝቅኤል ዛሬ የምንጨምረው የሕዝቅኤል ትንቢት ተብሎ የሚታመነው፣ ቀጥለው ትንቢተ ዳንኤል ሁለተኛው፣ ከዛ ትንቢተ ሆሴዕ ሶስት ዛሬ እንጨምራለን ማለት ነው። ትንቢተ ሕዝቅኤል፣ ትንቢተ ዳንኤል፣ ሰላም ሰላም። በጌታ በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። በተለያየ ዓለም ክፍል የምትገኙ ወገኖች በሙሉ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። እናንተ እንዴት ናችሁ? ሁሉ ሰላም ነው? እየበረታችሁ ነው? እምነቴ ነው እግዚአብሔር ቃል እያጠናችሁ እንደሆነ፣ ጥናቱንም በሚገባ እየተከታተላችሁ ራሳችሁን እያዘጋጃችሁ እንደሆነ እምነቴ ነው። ይህንም ፕሮግራም ደግሞ እግዚአብሔር አዘጋጅቶ እንማማርበት ዘንድ ስለሰጠን ክብር ለእርሱ ይሁን። እግዚአብሔር ስሙ ይባረክ። እንግዲህ ከላይ ቪዲዮውን ሰምታችኋል። ሙስሊም ወገኖቻችን መጽሐፍ ቅዱስን በጥናት በጣም በብርታት ነው የሚያጠኑት። ክርስቲያኖች ከሚያጠኑት ይልቅ ያጠኑታል። በጣም ደስ ይላል። ጥሩ ነው፣ ማጥናታቸው ጥሩ ነው። ነገር ግን ቅደም ተከተሉን ነው የሚያጠኑ። የመጽሐፍ ቅዱስን ቅደም ተከተል ማጥናት ጥሩ ነው። በቀላሉ እንትኑን ለማግኘት ይጠቅማል ማለት መጽሐፉ ቅደም ተከተሉን ለማውጣት የሚፈልጉትን መጽሐፍ በቀላሉ ለማግኘት ይጠቅማል። ቅደም ተከተል ለዛ የሚጠቅም መሰለኝ። ከዛ ያለፈ ግን የሚሰጥ ፋይዳ ያለ አይመስለኝም። ምክንያቱም መጽሐፍ ቅዱስ ቅደም ተከተሉ ብቻ የሚጠና መጽሐፍ አይደለም። እኔ አይ ቲንክ በመጽሐፍ ቅዱስ ቅደም ተከተል ብፈተን ማልፍ እንኳን አይመስለኝም። ማን ከማን በኋላ በማን ማንም ማን ምክንያቱም እምነቴ እግዚአብሔር መጽሐፍ ቅዱስን ቅደም ተከተል ልናጠና ሳይሆን የመጽሐፍ ቅዱሶች ጥቅሶችን ወይንም ክፍሎችን ልናጠና ሳይሆን እግዚአብሔር የሚለው ይህ የሕግ መጽሐፍ ይህ የሕግ መጽሐፍ ካንተ አይለይ። ምንድን ይህ የሕግ መጽሐፍ ሌትም ቀንም አንብንበው። እግዚአብሔር የሚለው እንደዛ ነው። ሰዎች የመጽሐፍን የአንድን መጽሐፍ ርዕስ ስላወቁ ብዙ ያወቁ ይመስላል። ምክንያቱም ሰይጣን ራሱ መጀመሪያ ወደ እናታችን ሲመጣ የፈተናት በምንድን ነው? እውቀት ነው። እውቀት እግዚአብሔርም አትብሉት ያለው ምኑን ነው? ለመጀመሪያ ምንድን ነው? ምንድን ነው አትብሉ? ላም፣ በሬ፣ አህያ፣ ምንድን ነው አትብሉ ያለው እግዚአብሔር? መጀመሪያ አትብሉ ያለው ክፉንና ደጉን የሚያስታውቀው ክፉ ያለበትን ክፉ እውቀት ያለበትን ዛፍ እርሱን እንዳትበሉ። ስለዚህ ስንመለከተው መጽሐፍ ቅዱስ መጀመሪያ መሰረቱ ሰው ልጅ የተከለከለበትና የወደቀበት እንኳን እውቀት ነው። እውቀት አለ። ጥሩን በጥሩ እውቀት ላይ የመሰረተ የህይወት እውቀት ያለው የክርስቶስ እውቀት ነው። ክፉና ደጉን የሚያሳውቀው ደግሞ የሰይጣን እውቀት ነው። ምክንያቱም ክፉና ደግ ሁለቱ ሲቀላቀሉ ክፉ ነው የሚሆነው። ማርና ወተት፣ ማርና ማላታይን ሁለቱ ሲቀላቀሉ
ማላታይን ነው የሚሆነው። እንደዛ ነው። ትንሽ ነገር ክፉ ትንሽ ነገር ያለበት ምክንያቱም እግዚአብሔር ንጹህ ነው፣ እግዚአብሔር ቅዱስ ነው፣ የእግዚአብሔር ዕውቀት የሚያነጻ ነው፣ የበረከት ዕውቀት ነው። እግዚአብሔር ለሰዎች የሚሰጣቸው ዕውቀት ምንም ክፋት የለበትም። ነገር ግን በዓለም ላይ ብዙ መጽሐፎች አሉ ክፉንም የሚያሳውቁ በክፉ መርዝ። ምንድነው ክፉና ደግ ማለት ምን ማለት መሰላችሁ? ጥሩ ነገር ተጠቅልሎ ማለት ነው፣ በመርዝ ተጠቅልሎ ተቀይጦ። ለምሳሌ አይጥ ወደ ወጥመድ ትመጣለች፣ ምግብ ይደረግላታል። ምግብ በአይጥ የተለወሰ ምግብ፣ ቆንጆ ምግብ በመርዝ ሽታው ሚስብ ምን ሚል ቆንጆ ምግብ በመርዝ ተለውሶ ይቀርብላታል። ያቺ አይጥ ያንን ትበላና ትሞታለች። ለምን? ክፉ አለ። ክፉና መልካሙ አንድ ላይ ነው ያለ። እሷ የምታስበው መልካሙን ነበር፣ ነገር ግን ውስጡ ክፉ እንዳለ አላወቀችምና በላሽ ሞተች። ዓለምም እንደዚህ ነው። የሃይማኖቶች እውቀት፣ የሃይማኖቶች ስርዓት በምድራችን ላይ ያለው ሰዎችን የሚገላቸው ሸፍኖ ነው። በላይ ሲታይ በጣም ቆንጆም ይመስላል። በሰው አይን መልካም የሚመስል ነገር አለ፣ ፍጻሜው ግን ሞት ነው ይላል መጽሐፍ ቅዱስ። እኛ መልካም ስለመሰለን አይደለም አንድን ነገር የምንከተለው። መልካም የሆነው እግዚአብሔር መልካሙን መልካም ነው፣ ክፉን ክፉ ነው ብሎ ስለሰጠን መልካም የሆነውን እንመኛለን፣ መልካም የሆነውን እናደርጋለን። ለማድረግም ትግል እናደርጋለን። ምክንያቱም ክፉን አትምሰሉት ተብሏል። ክፉ ዝም ብሎ አይደለም። ብዙውን ጊዜ የሰው ልጆች ሰይጣንን ክፉን በቃ ሁለመናው ክፉ አድርጎ ነው ሁለመናው። በስዕሉ ራሱ ምንድን ነው? ጭራቅ መጥፎ ነው። ግን እንደዛ አይደለም። ሐዋርያ ጳውሎስ የብርሃን መልአክ ተመስሎ ይገለጻል። እንዴት ብሎ ነው ይመሰላል? ይችላል። የብርሃን መልአክ መስሎ ይገለጣል። ክፉ ክፉ ራሱን ትራንስፎርም ማድረግ ይችላል። መሆን አይችልም እንጂ ትራንስፎርም ያደርገዋል። ወደ ሌላ መቀየጥ መለወጥ ይችላል። ቻሜሎን እስስት ምንድናት? በአካባቢው ያለውን ቀለም ነው የምትመስለው። ሰይጣን ማለት እንደዛ ነው። ሰይጣን ማለት አካባቢው ያለበትን መምሰልና ማሳመር ይችላል። እንግዲህ እግዚአብሔር እስስትን ሲያሳየን የምንማረው ነገር አለ። እስስት ያየችውን ነገር ነው የምትመስለው። ሰይጣን ደግሞ ደካማዎችን ሲያይ በነዛ በደካማ ጎናቸው፣ የሰለጠነውም ላይ የወጣውን ሲያይ በዛ፣ ሃይማኖተኛውን ሲያይ ሃይማኖት ቆንጆ ሃይማኖተኛ አስመስሎ ይገባና ያንን ቅርጽ ይወስዳል ሰይጣን። ስለዚህ ዓለማችን በእንደዚህ አይነት ሁኔታ የተያዘች ነው። ዓለማችን በሃይማኖተኞች በልኸኞች፣ በእርግጥ ከነሱ አይደለም ከሚመራቸው ነው። ከሚመራቸው በውስጣቸው ካለው መንፈስ ከዛ የተነሳ ነው። ሰው ሁሉ ክፋቱ ከምንድን ነው? ከሰራሱ የመነጨ አይደለም። በውስጥ ያለው የክፉ መንፈስ፣ በውስጥ ያለው የሚነዳው አንድን ሰው የሚነዳው አንድን ሰው በነጁ ነው። ነጁ ማን ነው የሚነዳው? ማን ነው የሚሾፍረው? መኪናው የሚሄደው እንደሚሾፍረው ነው። ይህን ማወቅ አለብን። መኪናው በምድር ላይ የምናየው መኪና ሁሉ የሚሄደው እንደሚሾፍረው ሾፋሪነት ነው። በደንብ የማይነዳ የኔ ቢጤ ከሆነ ሰሜን ደቡብ ወዲና ወዲህ እያረገ ሊነዳው ይችላል። ያ የመኪናው ችግር አይደለም፣ የድራይቨሩ ነው፣ የነጁ ነው፣ የነጁ ችግር። ፈጥኖ ተወንጭፎ ሊሄድ ይችላል፣
ያ የመኪናው የራሱ እንትን አይደለም በውስጥ የሚነዳው አሰጣጡን ማርሹን አሰጣጡን ማኒፑሌት የሚያደርገው ውስጥ ቁጭ ያለው ሰውዬ ነው ያንን መኪና እንደዛ አድርጎ የሚቆጣጠረው ነገሮች እነሱን ራሳቸውን አይተን ይሄ ነው ልንል ማንችልበት ብዙ ነገር አለ ምክንያቱም በውስጥ ያለውን ነገር ማወቅ መረዳት ያስፈልገናል ስለዚህ ማን ነው ሚነዳሽ በዚህ ዓለም ላይ ሁለት ነጆች አሉ ኢየሱስ ይነዳናል ልጆቹን መንፈስ ቅዱስ ይመራቸዋል በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ይላል እንደዛ ይለና በእግዚአብሔር መንፈስ የሚመሩ አሉ እነዚህ ደግሞ የምናቸው የእግዚአብሔር ልጆች ናቸው ብሎ መጽሐፍ ቅዱስ ይናገራል እንዲሁም ደግሞ የክፉ ስርዓት ያለው ዓለምን አየሩን እግዚአብሔር ይባረክ እግዚአብሔር ስሙ ይባረክ ምንድነው የሚለው መጽሐፍ ሮሜ 8:14 ላይ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና ማን ነው መሪ ማን ነው ሚነዳ ማን ነው ሚቆጣጠር ማን ነው ሚነዳሽ ማን ነው ሚቆጣጠር መጽሐፍ ቅዱስን ስላነበብሽ ማንበብ ይችላልውና ሮጥበታለሁ የምንለው ጉዳይ አይደለም በዘመናት ሲያነቡት ኑረዋል ዛሬም ያነቡታል ነገም ገና ያነቡታል መጽሐፍ ቅዱስ ከጥንት ጀምሮ ሲነበብ የነበረ ነው እየተነበበ ያለ መጽሐፍ ነው ከመጽሐፍት ሁሉ በላይ የሆነ ከመጽሐፍት ሁሉ በላይ የተነበበ ከመጽሐፍት ሁሉ በላይ የተሸጠ በመጽሐፍት ሁሉ በላይ በሰው ልጅ የተሰራጨ ከሁሉ በላይ የሆነ መጽሐፍ ነው መጽሐፍ ቅዱስ ግን ብዙዎች አፋቸውን ይከፍቱበታል በርግጥ ነው እንዳልኩት እንደነጁ ነው መጽሐፍ ቅዱስን እንሞትለታለን የህይወት መጽሐፍ ነው የህይወት እንትን ነው ብለው ሚይዙ አሉ እነዚህ የህይወትን ዛፍ መልካም ዛፎች ናቸው የህይወትን ዛፍ ከእርሱ ጋር የተቆናኙት ናቸው እነሱ መጽሐፍ ቅዱስን ሌትና ቀን ይበሉታል ተበልቶም አይጠገብም ማርና ወተት ነው አረ ዛም በላይ ነው ምክንያቱም ማርና ወተት በዚህ ምድር ላይ የምናየው ስለሆነ ነው ከዛም በላይ ነው ነፍስን የሚያረሰርስ መጽሐፍ ነው መሰል የሌለው መጽሐፍ ነው እንደ መጽሐፍ ቅዱስ ያለ መጽሐፍ የለም አይኖርም ተከታተሉ አጥኑ እኔ ነኝ አለ ግለጥና አጥና መጽሐፍ ቅዱስ እግዚአብሔር ይህን ፕሮግራም ሰጥቶን እንደዚህ ምናጠናው ለምንድን ነው ግባና አጥና አለ ችግር ነው ይህ ጥናት ብለህ ካልክ አምጣው ማንም ይሆን የፈለክ አምጣው መጽሐፍ ቅዱስ ላይ ሁሉን እናውቃለን ማለት አይደለም ነገር ግን መጽሐፍ ቅዱስ እንደሚገባ ከተመለከትነው እግዚአብሔር አምላካችን ያስተምረን ዘንድ ይችላል በጥቅሱና በርዕሱ ብትሩጥ ግን በጥቅስና በርዕስ ትቀራለህ ጥቅሱና ርዕሱን እየለቃቀሙ የሚኖሩ ሁሉ በጥቅስና በርዕስ ይቀራሉ የጠለቀውንም የእግዚአብሔርን ቃል አያውቁትም የሰራዊት ጌታ የአብርሃም የይስሐቅ የያዕቆብ አምላክ አይኖቻቸውን ያልከፈተላቸው
ምንም ሊያረጉ አይችሉም። ያነባዋል ያነባዋል ያነበንበዋል ሃይማኖተኛው ሁሉ ያነበንበዋል ሙስሊሙ ያነበንበዋል ካቶሊኩ ያነበንበዋል ኦርቶዶክሱ ያነበንበዋል ኤቲስቱ ያነበንበዋል ሃይማኖት የሌለው ያነበበው አይደል እንዴ ያንን ሁሉ ጥቅስ የሚያወጡት ያነበንበዋል ሁሉም ያነበንበዋል ፕሬዝዳንቱ ያነበዋል ሁሉም ያነበዋል ነገር ግን ካንባቢው አይደለም በምን መንፈስ ነው ለማንበብ የምትተደው ለማጣመም ቃሉን ለማጣመም ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ለማጣመም ለማጣመም ያነብ ሞልቷል። ምን ይላል? መንገዳቸውን የሚጠመዝዙ አካሄዳቸውንም የሚያጣሙ ናቸው። ምሳሌ 2:15 መንገዱን የሚያጣምም ጎዳናውን የሚያወላግድ የሰው ልጅ አለ ይለናል። ጎዳናውን የሚያወላግድ አካሄዱን የሚያጣምም ክፉ የሰው ልጅ አለ። እውነትን መንገድ የሚያጣምሙ በምድራችን ላይ አሉ። የሚያጣምሙ ኢየሱስ ጌታ ነው። ስለዚህ አጣማሚዎች አሉ። ለማጣመም መጽሐፍ ቅዱስን ለማጣመም የተወለዱ ለዚህ ጉዳይ የተፈጠሩ የሰው ልጆች አሉ። ይሄን አምነን መቀበል አለብን። ነበሩ አሉ፣ እስከ መጨረሻው ቀን ይኖራሉ። አሜሪካውያን የእግዚአብሔርን ቃል በማጣመም ከምንም በላይ ይሰራሉ። በእግዚአብሔር ቤት አለን ብለው የእግዚአብሔርን ቃል የሚያጣመሙ አሜሪካውያን፣ እንግሊዛውያን፣ ፈረንሳውያን፣ አውሮፓውያን አሉ። በአፍሪካም ሞልቷል። ናይጄሪያ ሄዱ ሞልቷል። ስለዚህ ቃሉን ለሸቀጣ ሸቀጥ የሚያጣመሙ ቃሉን ለሃይማኖታቸው የራሳቸውን ሃይማኖት ለማጽደቅ ሲሉ የሚያጣመሙ ቃሉን የራሳቸውን ሃይማኖትና ስርዓት ከቃሉ ብትር ለመደበቅ ሲሉ የሚያጣመሙ እንደ ኦርቶዶክስ አይነት ሌሎችም አሉ። ካቶሊክም አሉ ሞልቷል። ጆቫ ዊትነስ አለ ሞልቷል። ምንድነው ይሄ? እኮ ሁሉም እኮ መጽሐፍ ቅዱስ ነው ያለ ያነባል። ስለዚህ የእግዚአብሔር ቃል ሰው ስላነበበው አይደለም። ወደ እግዚአብሔር ቃል በምንመጣበት ጊዜ እንዴት ነው የምንመጣው? እግዚአብሔርን ቃል ለማጥናት የሚፈልጉ ሁሉ መጀመሪያ ቃሉ እንዴት ተጻፈ? በምንድን ነው የተጻፈው? አይ ጳውሎስ አስተያየቱን ሰጥቷል። ጳውሎስ አስተያየቱን ነው እንጂ ሰጠ የእግዚአብሔር አይደለም። ጴጥሮስ አስተያየቱን ነው እንጂ ሰጠ ከነዚህ ከእግዚአብሔር ከመረጣቸው ሰዎች የተወሰኑትን ሰዎች ከፍ ያደርጋሉ። በአይሁድ ሃይማኖት እግዚአብሔር ከመረጣቸው ሰዎች ሁሉ በላይ ሙሴ ነው። ሙሴ ነው። ስለዚህ ሁሉን ነገር ወደ ሙሴ ነው የሚወስዱት። ሙሴ ግን 5ቱን የሕግ መጽሐፍ ነው የሰጠው።
በሙሴ በኩል የመጣው እግዚአብሔር የገለጸው ከዛ በኋላ ያለውን አውቀው ለምን የእግዚአብሔር ሥራ ነው እግዚአብሔር ነው የሚሰራ ከዚህ በኋላ ከኛ እስካሁን ባለው እኛ ምናውቀው እናውቃለን በኋላ ባለው የእግዚአብሔር ሥራ ነው እግዚአብሔር በፈለገው መንገድ ነው የሚሰራው እግዚአብሔር በፈቀደው መንገድ ነው የሚሰራው እግዚአብሔር ሰራተኛ ነው ስለዚህ እስከተወሰነልን ዘመን ባለው ጊዜ ውስጥ የተወሰነልን እናውቅ ዘንድ ተፈቅዶልናል የተፈቀደልን እንወቅ ቃሉን ግን ለማጣመም የተፈጠሩ ብዙዎች እንዳሉ ኢየሱስ ጌታ ነው አሉ ሐዋርያ የመሰከረ ባለበት ወቅት እሱ የሚመሰክረውን ቃል የሚያጣምም አገኝ ጳውሎስ 13 ላይ አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ የጽድቅንም ሁሉ ጠላት የቀናውን የጌታን መንገድ ከመጣመም አታፍርምን አለ ሐዋርያ ጳውሎስ ሐዋርያ ጳውሎስ የገጠመው ነው አንተ ተማም ታጣማለህ ወይ በሐዋርያ ጳውሎስ ዘመን ነበሩ ቃሉን ይወስዱና የወጣውን ቃል ተመም ወደ ሌላ አዳለም አላለም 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 ይሄ ነው ማለት የፈለገው ቀይ ሲል አይደለም አይደለም አረንጓዴ ነው ያለው ብሎ ሰዎችን ለማሳመን ይሞክር እንደዛ አይነት አለ በዚህ ስራ ላይ የተሰማሩ ዛሬ ብዙ ብዙዎች ናቸው እኔ በየቀኑ ነው ማገኘው የሚገጥመኝ ለዚህ ስራ ላይ ገንዘብ ተመድቦ የማጣመም ስራ እንዲሰሩ የተደረገ ያም ደግሞ ይሄም ሊገባችሁ የሚያስፈልገው ከጀርባ ነው እነሱ ፈረሶች ናቸው ጋላቢው ነው ይሄን የሚያደርገው ጋላቢው ነው ይሄን የሚያደርገው ጋላቢው ደግሞ ማን እንደሆነ እናውቃለን ሰዎችን ሁሉ የሚጋልባቸው ማን እንደሆነ እናውቃለን ጌታ ኢየሱስ ስሙ ይባረክ ስለዚህ አንደኛ እኛ የእግዚአብሔርን ሐሳብ ወደ ማወቅ ከማወቅ ወደ ኋላ ማለት እንደሌለብን ይሄንን ለናስተውል ይገባና እንዲህ ይላል ሐዋርያ ጳውሎስ የገላትያ ምዕራፍ 1 ቁጥር 6 በክርስቶስ ጸጋ እናንተን ከጠራችሁ ከርሱ ወደ ልዩ ወንጌል እንዲፈጥናችሁ እንዴት እንዳለፋችሁ እደነቃለሁ እርሱ ግን ሌላ ወንጌል አይደለም የሚያናውጧችሁ የክርስቶስንም ወንጌል ሊያጣምሙ የሚወዱ እንዳንዶች አሉ እንጂ ወንጌሉን ለማጣመም ቃል ለሰማይ ቃል ለምድር ብለው የተነሱ አሉ። ስለዚህ ብዙዎች ደግሞ ያገኛል አይምሳሌ ሰይጣን ዝም ብሎ አይደለም የሚሰራው እያገኘ ነው እየሰራለት ነው ባይሰራለት ይህም መንገድ አይጠቀም ሰይጣን የሚጠቀመው የሰለጠነ ሰይጣን ነው ያውቀዋል ትርፍ የሚያገኝበትን ሸቃጭ ነው ሰይጣን ምንጊዜም ሸቃጭ ነው በየትኛው እንደሚያተርፍ የትኛው እንደሚያስገኘው የትኛው ድል እንደሚያደርግለት ስለሚያውቅ ነው የሚጠቀምበት እንጂ ለሙከራ አይደለም አይምሰልሽ ለሙከራ አይደለም እንደ እሱ ይህን አድርጌ ልሞክር አይልም መጀመሪያም እንዲህ ተጽፏል እያለ ነው ወደ ክርስቶስ የመጣው ወደ ጌታችን ወደ ኢየሱስ ክርስቶስ ለፈተና መመጣ ጊዜ እንዲህ ተብሎ ተጽፏል
ቀደምም ብያለሁ አሁንም እላለሁ የመጀመሪያው አንባቢ ሰይጣን ነው። ሰይጣን አንባቢ ነው። አንባቢ ብቻ አይደለም አጣማሚም ነው። ሰይጣን የመጀመሪያው ምንድነው? አንባቢ አንባቢ ነበር። የመጀመሪያው ምንድን ነበር? አጣማሚ ነበር። የመጀመሪያው አጣማሚ የሰይጣን እንትኑ ማንበቡ ብቻ ሳይሆን ጠማማ መሆኑ ነው። እንዲህ ይላል እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ። ሴቲቱንም በውኑ እግዚአብሔር ከዛፍ ከገነት ዛፍ ሁሉ እንዳትበሉ አዟልን አላት። ዝም ብሎ መሰለ አንብቦ ነው እኮ ዝም ብሎ ነው አይደለ እንዴ? ዝም ብሎ አይደለም አንብቦ ነው። ዘፍጥረት መጀመሪያ ሄዶ እግዚአብሔር የጻፈውን ተሎ ብሎ አንብቦ ነው። እግዚአብሔር የጻፈውን ተሎ ብሎ ያነባል ሰይጣን። ሰዎች ክርስቲያኖች ምንድን ነው? አረ ሰይጣን የእግዚአብሔርን ቃል አረ ባክሽ ያነብ። ኢየሱስንም እንዲህ ተብሎ ተጽፏል፣ ኢየሱስም እንዲህ ተብሎ ተጽፏል። ግን የሚረዳው ጠማማ ነው፣ አያውቅም። ስላለ አይደለም አያውቅማ፣ ስለማያውቅ ነው አያውቅም። ጥበቡን አያውቀውም። ማንበብ ግን ይችላል። የእግዚአብሔርን ቃል ምስጢር አያውቀውም ሰይጣን። ማንበብ ግን ይችላል። አሁንም ዛሬ ያለው እኮ ያኮ ነው። ይህ እኮ ነው። ይሄ እባብ ነበር፣ በእባብ ተመስሎ ተገለጠና ታያት በገነት። አሁንም አለ፣ በሰዎች አለ፣ ይሰራል። ከገነት ዛፍ ሁሉ እንዳትበሉ አዟልን አላት። ሴቲቱም ለባቡ አለችው፣ በገነት ካለው ከዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም። እባብም ለሴቲቱ አላት፣ ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካሙንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው። አውቃለሁ ያንን የጻፈበትን ምክንያት እኔ ያውቃለሁ፣ እኔ ያውቀዋለሁ አለ ሰይጣን። ምንድን ነው የምታውቀው? እኔ እግዚአብሔርን እሱን ስለምትመስሉ ነው፣ ከራሱ አንጻር ነው። ራሱን ስለምትመስሉ ነው፣ እንደሱ እንደ እግዚአብሔር ትሆናላችኋ። ይሄ ነው ውሸት። አንብቦ አጣመመው። መጽሐፉን አንብቦ ምን አረገው? አጣመመው። ስለዚህ ሸወዳት እናታችን። እናታችን ምን አረጋት? ሸወዳት፣ ተጫወተባት። አታለለኝ አለች፣ አታለለኝ። ነገ ደግሞ የእሷ እድል ይደርሳል። በእግዚአብሔር ፊት ስንቆም እንዴ እግዚአብሔር ሲመጣ ኢየሱስ ሲመጣ ሲል አታለለኝ። ማንም የፈለገ አምላኩን ይጠራና ከሌ አታለለኝ፣ አምላኩን ጠርቶ ከሌ አታለለኝ፣ ተክለ ሃይማኖት፣ ጊዮርጊስ፣ አላህ፣ ምንም ሁሉም እኔ አታለሉኝ፣ አታለለኝ፣ እያንዳንዱ አታለለኝ ይላል። ምን ታረገዋለህ? ምን ታረገዋለህ? አታለለኝ። በእናትህ መንገድ አትሄድ። እሷ ከወደቀችበት አንተ መማር ነበረብህ። እናትሽ ከወደቀችበት አንቺ መማር ነበረብሽ። ነገር ግን በዛው መንገድ ወደቀች እያልሽ እሷንን እየኮነንሽ እሷ በገባችበት መንገድ መሄድሽ ያሳዝናል። ኢየሱስ የሌለው ሁሉ በዛ መንገድ ነው የሚሄደው። አይደለም 99 ጊዜ መጽሐፍ ቅዱስን ያንብበው፣ ሌትና ቀን ያንብበው፣ ያነብንበው፣ ያጣመው፣ ያወላግደው፣ የፈለገውን ያርገው። እግዚአብሔር ግን ይቀጣዋል። እግዚአብሔር ይቀጣ ዘንድ ለቅጣት የተዘጋጀ አምላክ ነው። እግዚአብሔር ይቀጣል። እግዚአብሔር ይቀጣል። ከዘፍጥረት እስከዚህ ድረስ እናነባለን። የመጽሐፉን አርስ እናውቃለን። ምን ያህል ክርስትና ነው ያለው? ክርስትና እኮ ሁሉ የሆነው ሰዎች ስለሚያጣምሙት ነው። ለራሳቸው ፍቃድ የእግዚአብሔርን ቃል ከመከተልና ከማንበብ በዛ ከመኖር ይልቅ የራሳቸውን የልብ ፍላጎት ስለሚከተሉ ነው።
የራሳቸውን አስተማሪ ያዘጋጃሉ አለ። ያዘጋጃሉ ስለዚህ ሁሉም ለራሱ ትምርቱን ያዘጋጃል ግን ያ ትምርት ያድነዋል አያድነው ይሄ ነው ጥያቄ ያ ትምርት ያስተማሪ ያድነዋል አያድነው ወደ ብርሃን ይመራዋል አይመራው ያ ነው ጥያቄ ስለዚህ ሰዎች ስላነበቡ አትደነቁ የሚያነቡ ሞልተዋል መጀመሪያም ሰይጣን ከማንበብ አላቆምም አሁንም ያነባል ያንባቢ ነው ነገር ግን የሚያውቀው ነገር የለም ነገሩን ገልብጦ ነው ባለፈው አንድ ሙስሊም እንትናል እግዚአብሔር ነው ስተተኛ ሰይጣን ነው በመጽሐፍ ቅዱስ ምዕራፍ 3 ላይ ዘፍጥረት 3 ላይ እንደኔ የተሳሳተው የክርስቲያኖች እግዚአብሔር ነው አለ። የተሳሳተው የክርስቲያኖች እግዚአብሔር ነው። ምክንያቱም ሰይጣን ያለው አይናቸው ይከፈታሉ አለ ተከፈተ። ስለዚህ ተከፈተ። ብሎ ተናገረ። ስለዚህ ያ ነው ከማን እንደሆነ ታውቃላችሁ። ከማን እንደሆነ ማወቅ አያዳግት። በውስጥ ሆኖ የሚሾፍረው እና የእግዚአብሔርን ስም የሚሰድበው ሾፋሪው ነው ሹፌሩ ነው ዛሬ ማን ነው የሚነዳሽ ማን ነው እየነዳሽ ያለው ወደ ጥፋት የጥፋትን ፈረስ እየጋለበ የጥፋትን ፈረስ ይዞ ወደ ጥፋት ይዞሽ እየሄደ ነው ወደ ዘላለም ሞት ወይስ ወደ ህይወት የሚመራሽ ኢየሱስ ነው ደም በጎቼ ድምጼን ይሰማሉ አለ መጽሐፍ ቅዱስ ማንበብ ሳይሆን የክርስቶስን ድምጽ መስማት ነው ዋናው የመጽሐፍ ቅዱስ ተቀዳሚ ዓላማው የክርስቶስን ድምጽ ለመስማትና ለመለየት ነው ምክንያቱም ብዙ ክርስቶሶች አሉ ብዙዎችንም ያስታሉ በጣም ብዙ ክርስቶሶች መጣዋል ብዙዎችንም ያሳቱ ነው ራሳቸው ሰዎች የፈለሰፋቸው ክርስቶሶች አሉ። ነገር ግን እኛ ምን ማድረግ አለብን? እኛ ማድረግ ያለብን የህይወትን ቃል መመልከት ከህይወት ቃል ለመማር ራሳችን ዝቅ ማድረግ ነው። ለሃይማኖት ተገዥ አይደለንም። እኛ የሃይማኖት ሰዎች አይደለንም። ክርስቲያን እውነተኛ ክርስቲያን የሆነ ከሃይማኖት ጋር የተሳሰረበት አንዳችም ነገር የለው ምክንያቱም የሚያድነው እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ተብሎ የተጻፈው እግዚአብሔር ለሰው ልጅ የሰጣቸው ኃይማኖት ሳይሆን ኢየሱስ ክርስቶስ ነው በኢየሱስ ክርስቶስ የማያምን ሁሉ ህይወት የለውም ለምንም ሊኖረውም አይችልም ይህንን አውቆ ማንም መቀበል አለበት ካልተቀበልክ ግን ሊመጣብህ ያለው ቀላል እንዳልሆነ ዛሬ አስረግጬ እነግርሻለሁ የእግዚአብሔር ልጅ ኢየሱስ የመጣው እግዚአብሔር የሰራው ስራ ቀላል ስራ እንዳይደለ ሰዎችን ወዷልና እንዲሁ አንድያ ልጁን ሰጠ በሱ የሚያምን አይፈረድበትም በማያምን ግን አሁን ተፈርዶበታል ስለዚህ ማገዶ እንደሆንክ ልነግርሽ ወዳለሁ በአሁኑ ሰዓት ክርስቶስ የለለሽ ሁሉ ማገዶ እንደሆናችሁ ልነግራችሁ ወዳለሁ ለአንድ ቀን ማገዶ ቢሆን አንድ ቀንና ሁለት ቀን ወይም 10 ዓመት ተና ማግደሽ ስትቃጠይ ኑረሽ ነፍስሽ የሚወጣ ቢሆን ጥሩ ነበር ወይም ቢመለስ ቢሆን ሌላ ድል ቢሰጥሽ ነደለም ለዘላለም በሳት ባህር ውስጥ ትጣያለሽ በዛም ወይታና ጥርስ ማፋጨት ይሆናል ወይታና ጥርስ ማፋጨት ወይታና ጥርስ ማፋጨት ለዛ የምትሰሩ ሁሉ ብታስቡበት ይሻላል ለዋይታና ለጥርስ ማፋጨት አትፍጠኑ ረጋ በሉ አስተውሉ ኢየሱስ ረፍት ነው ኢየሱስ ሰላም ነው ኢየሱስ ማረፊያ ነው ኢየሱስ መድኃኒት ነው ኢየሱስ ፈዋሽ ነው ኢየሱስ ጠጋኝ ነው
ኢየሱስ ፍቅር ነው። ኢየሱስ ትግስት ነው። ኢየሱስ ሃሌሉያ። እናንት ደካሞ ሸክማችሁ የከበደ ሁሉ ወደኔኑ እኔ ማሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከኔ ተማሩ፣ እኔ የዋ በልቤም ትሁት ነኝና ለነፍሳችሁ ረፍት ታገኛላችሁ። ቀንበሬም ልዝብ ሸክሜም ቀሊል ነውና ያለው ማንም አይደለም የእግዚአብሔር ልጅ ኢየሱስ ነው። ያለው ማንም አይደለም የእግዚአብሔር ልጅ ኢየሱስ ነው። አብሮ ሚበላና ሚጠጣ ውሃ ሚበላ ውሃ ሚጠጣ አምላክ ያንተ አምላክ አታውቀውም። እሳትማ ሆኖ ቢመጣ ዘመድሽ አንቺም አልነበርሽም፣ ዛሬ አትኖሪም ነበር። እሳት ኢየሱሴ እሳት እንደሆነ ቢመጣ አንቺም አትኖሪም፣ ዓለምም የለችም፣ አልቋል፣ ሌላ የለም። እሳት ሆኖ ላለመምጣት ሲል ሰው ሆነ፣ በእኛ ዘንድ አደረ። ጸጋን ምንድን ነው? ነጻ ስጦታ ማለት ነው። ጸጋ ማለት እንትን በይው፣ ጸጋ ማለት ነጻ ስጦታ ማለት ነው። ጸጋና እውነትን ተሞልቶ በእኛ ዘንድ አደረ ይላል። መጀመሪያ እሳት ሆኖ ኖረ። እሳት እንደሆነ ቢመጣ በምድር ላይ ቢወርድ ያቃጥልሻል፣ ምድርንም ያቃጥላታል። አንቺና እኔ የለንም፣ ድሮ አልቀን ነበር። ነገር ግን የእግዚአብሔር ልጅ ሰውን መሆን አለበት። አንድ አንቺን መስሎ ስጋን ለብሶ መጣ። በዛ ናቅሽው፣ በላ እና ምን ሆንሽ? ምን ሆነ? በላ ምን እንትን አሰኝ? በዚህ ነው ሰይጣን የሚያታልልሽ? በላ ተጸዳዳ ምና ምን ሰው ሆኖ መጣ። ሰውን መምሰል አለበት። ሰው ሆኖ መጣ መምሰል አለ። ሰውን ካለበሰ እንዴት ብሎ ይምጣ? እንዴት ብሎ ይገኝ? ፍቅርን እንዴት አድርጎ ያሳይ? ፍቅር ለሌለው ለጠማማ ለክፉ ለዚህ ትውልድ ኢየሱስ እንዴት አድርጎ ነው የሚያሳየው? መጽሐፈ ራእይ ምዕራፍ አንድ ሂጂና አንብቢው። ኢየሱስ ከተመለሰ በኋላ እሳት ሆነ። ባየሁት ጊዜ እንደ ሞተ ሰው ሁኜ ወደኩኝ። እሳት ነው ኢየሱስ፣ እሳት ነው። ይግባሽ። ኧረ ለፈስፋሳ ነው አትበይ፣ ሞኛቱኝ። ተመለሽ፣ ተመለሽ እህቴ፣ ተመለስ ወንድሜ፣ ተመለስ። ኢየሱስ እሳት ነው። ይሄ ነው ምለው፣ ኢየሱስ እሳት ነው። ትናንትናም ዛሬም ለዘላለም ያው ነው፣ አይቀየርም። ከሌያ እየተባለ አያታልልህ። ይሄ እውነቱ ነው። መጽሐፍ ስላነበብክ እንዲያው ደረትህን አትንፋ። ኧረ እባክህ አትንፋ። መጽሐፍ ስላነበብክ ደረትህን አትንፋ፣ አትንፊ። ከማን ነው? ራሳችሁን መርምሩ። መብት ነው። ማንበብ ትችላለህ፣ መስደብ ትችላለህ፣ መብት ነው። እኛ ምንም ማለት አንችልም። ይሄ ምክንያቱም ባለቤቱ የሰራዊት ጌታ እግዚአብሔር ነው። ነገር ግን እንደ ወንድምና እንደ ኢትዮጵያዊነቴ፣ እንደ ወገንነቴ፣ እንደ አዳም የአዳም ዘር እንደ መሆኔ እነግርሃለሁ። መንገዱ ይሄ ነው፣ ኢየሱስ ነው፣ ሌላ የለም። አትድከም። በከንቱ ብትደክም ከንቱ ሆነ ትቀራለህ። ከንቱነትን አትከተል። ከዚህ የሚበልጥ ፍቅር ለማንም የለውም፣ ነፍሱን ስለ ወዳጆቹ አሳልፎ ከመስጠት ይልቅ። ይሄ ነው ከፍቅር ሁሉ ትልቅ። ፍቅር ሊገባ ከፈለግ ይሄ ነው። ከዚህ የሚበልጥ ዮሐንስ 15:13 ላይ ያለውን አንብበው። ይህንን እንደ ማህተም ያዘው። ይሄ ነው የክርስቶስን ማንነት ላንተ ያለውን ላንቺ ያለውን የሚናገረው እሱ ነው። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ማንም የለውም። ይሄ ነው የፍቅር ሁሉ አናት። ይሄ ነው ከሰው ልጆች ሁሉ ደግሞ ታላቅና ኃያል ገናና ብርቱ የሆነው አዳኛችን ፈዋሻችን የእግዚአብሔር ልጅ ኢየሱስ ነው። ይሄ ነው። ይህን ብትከተሉ ትድናላችሁ፣ ባትከተሉ ትደየናላችሁ። ሌላ ምንም የለም። ግን ሳይመሽ ወደ ብርሃን ኑ፣ ሳይመስ ወደ ክርስቶስ ኑ። እውቀት
በክፉ ክፉና ደጉን የሚያስታውቀውን ዛፍ እየበላችሁ አትሙቱ። እውቀት ክፉና ደግ ያለው እውቀት አይደለም። በኢየሱስ ያለው ደግ እውቀት ነው፣ ክፉ የለበትም። ንጹህ እውቀት ነው፣ ፍጹም እውቀት ነው። መዝሙረ ዳዊት ምዕራፍ 13 ድናንብ ንጹህ ነው የእግዚአብሔር ንጹህ የጠራን